በአዲስ አበባ ከተማ በ2009 ዓ.ም ተመረተ የጀመረው የከተማ ልማታዊ ሴፍትኔት መርሃ ግብር በዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ተጠቃሚ በማድረግ ላይ ይገኛል። ወጣት አለሙ ተመስገንና ኤርሚያስ ኃይለ ማርያምም የዚሁ መርሃ ግብር ተጠቃሚ ሲሆኑ ወደ ከተማ ልማታዊ ሴፍትኔት ከመግባታቸው በፊት ኑሯቸውን ለመምራት ይቸገሩ እንደነበር ጠቅሰው በመርሃ ግብሩ ከተካተቱ በኋላ ባገኙት እውቀትና ልምድ መነሻ በከተማ ግብርና ተሰማርተው ራሳቸውን ለመለወጥ እየታተሩ ይገኛሉ። ምንም ስራ የለኝም ነበር ዝም ብሎ በቃ ምን ባለው ራሱ እናጣ ነበር። አሁን ደግሞ እንግዲህ እግዚአብሔር ይመስገን ተለቀቀው ብር ላይ አንድ ከብት ገዛውበት አንድ ከብት ወደ 3 ከምሰራው ስራ ላይ ከጎን ጎን ሌላ ምሰራው ስራ ላይ ገብቷል። ያንን ከብት ደግሞ በጎን እያደለፍኩበት አሁን ወደ 3 ምናምን ሆነዋል። እንደ ሽብር ሰጥተውኛል። አሁን በሷ እየተንቀሳቀስኩ ነው። ወደ ጎመን፣ ወደ ቆስታ፣ ወደ ሰላጣ ቀይሬ እየሰራው ነው። ብዙ ነገር አግኝቻለሁ፣ እግዚአብሔር ይመስገን። እነሱን ጨምሮ ሌሎች የመርሃ ግብሩ ተጠቃሚዎችም ስራን ሳያማርጡ በመስራት የስራ ባህላቸውን እንዲያሻሽሉ ብሎም የቁጠባ ባህላቸውን በማሳደግ ለነገ ውጤታማነታቸው መሰረት እየጣሉ እንደሚገኝም አንስተዋል። ሴፍቲነት ተጠቅሚ ያለው ምለው ቁጠባ፣ ለምሳሌ ብዙ ኦሪንቴሽን ተሰጥቶነ፣ ከኦሪንቴሽን ደግሞ የተረዳነው ነገር መቆጠብ እንዳለብን፣ ራሳችን ማሻሻል እንዳለብንና ጥሩ ማሻሻያ እንደምናገኝ ብዙ ትምህርት አግኝተናል እና ደግሞ ተጠቃሚ ሁኝ ነገ ደግሞ ራሴን አሻሽላለሁ ብዬ ተነስቻለሁ። በፊትም የነበረኝ ዝቅተኛ ነዋሪ ነኝ። ሴፍቲኔት ደግሞ በመጣ ሰዓት ደግሞ ያው በትርፍ ሰዓቴ እንትን እያልኩኝ ደህና ገቢ ነበረኝ እና ያችን እየተጠቀምኩ ኑሬያለሁ። አሁንም ደግሞ የመጣው ሳንቲሙ ማሽን ገዝቼ ለመስራት አስባለሁ። እነዚህን ጨምሮ ሌሎች ተጠቃሚ የነበሩበትን የመጀመሪያው ምዕራፍ መዝጊያና የሶስተኛ ዙር ተጠቃሚዎችን ወደ ዘላቂ የኑሮ ማሻሻያ የማሸጋገሪያ መርሃ ግብርም ተካሂዷል። በመርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ በ119 ወረዳዎች ከ415000 በላይ ዜጎች ተጠቃሚ መሆን ችለዋል ነው ያሉት። በከተማችን አዲስ አበባ በመጀመሪያው ዙር በ10 ክፍለ ከተሞች በሶስቱ ዓመታት በ119 ወረዳዎች 415,925 ተጠቃሚዎች በፕሮግራሙ ማቀፍ ተችሏል። ከእነዚህ ውስጥ በአካባቢ ልማት ስራዎች 349,375 ወይም ደግሞ አጠቃላይ የቅሩን 84% እና በቀጥታ ድጋፍ 66,540 በቁጥር 548 ለሚሆኑ ዜጎች 16% ድርሻ ያለው ከድህነት ወለል በታች የነበሩ ዜጎች ተጠቃሚ እንዲሆን ተደርገዋል። ተጠቃሚዎቹ በሶስት ዓመት ቆይታቸው በአካባቢ ልማት ስራ የተሳተፉ በመረጡት የስራ ዘርፍ ስልጠና የወሰዱ ናቸው ያሉት ምክትል ከንቲባው ተጠቃሚዎች በዘላቂነት ኑሯቸውን እንዲያሻሽሉ ወደ ዘላቂ የኑሮ ማሻሻያ ተሸጋግረዋልም ብለዋል። የመጀመሪያው ምዕራፍ 29,414 በሁለተኛው ዙር 49,205 የቤተሰብ ተወካዮች ወደ ዘላቂ ኑሮ ማሻሻያ የተሸጋገሩ ሲሆን በዛሬው ዕለትም የመጀመሪያው ምዕራፍ የሶስተኛው ዙር ተጠቃሚዎች 19,906 የቤተሰብ ተወካዮች ወደ ዘላቂ ኑሮ ይሸጋገራሉ። ተጠቃሚዎች የቁጠባ ባህላቸው እንዲያዳብሩ ግንዛቤ በመፍጠር 592,823,090 ብር ቆጥበዋል። 437,778,745 ከ60 ሳንቲም ለኑሮ ማሻሻያ የሚሆን የገንዘብ ድጋፍ ደግሞ ግራንት ተደርጎላቸዋል። በመርሃ ግብሩ እቀየራለሁ የሚል አስተሳሰብን በመገንባት የተጠቃሚዎች የቁጠባ ባህል እንዲዳብር ማስቻሉን የተናገሩት ደግሞ በኢትዮጵያ የዓለም ባንክ የፕሮጀክቱ ተወካይ ወይዘሮ አዩባ ሳሊም ናቸው። መቀየር እችላለሁ፣ ድህነት አብሮኝ ሊኖር አይገባም የሚል አስተሳሰብ እንዲፈጥሩ ነው የተፈለገው። ይህንንም ደግሞ አይተናል። በ11 ከተሞች ሲተገበር የቆየው የከተሞች ልማታዊ ሴፍትኔት መርሃ ግብር ተጠናቆ በ2014 ዓ.ም በጀመረው ሁለተኛው ምዕራፍ መርሃ ግብርም በ84 ከተሞች ከ1.6 ሚሊዮን በላይ ዜጎች ተጠቃሚ እንደሚሆኑም የከተማና መሰረተ ልማት ሚኒስትር ዴታ አቶ ፈንታ ደጀን ተናግረዋል። 616,500 ዜጎች ተጠቃሚ እንደሆኑ ግብ ተጥሎ ትግበራው በ84 ከተሞች በ2014 ዓ.ም በይፋ ተጀምረዋል። በ2015 በጀት 1.64 ሚሊዮን ዜጎች የአዲስ አበባ ከተማን ጨምሮ የዚህ ፕሮጀክት ተጠቃሚ ይሆናሉ። ለዚህ ማስፈጸሚያ ከ13 ቢሊዮን ብር በላይ በጀት ተመድቧል። በዓለም ባንክ ድጋፍ በሚከናወነው በዚሁ ፕሮጀክት ከ600 በላይ የጋራ መጠቀሚያ ፕሮጀክቶች መገንባታቸውም ተመላክቷል።